Selam. Selam. Nugusoy Şahmet İngazu. Batın üstüne ne kusunu? Ne? Ben fendi gel. Zari Ahmet adı inkuanı adis ne gel lastoğu kaçını metot. Ben gino. Kazi wala melik tenye ile telalak yerle. Götel kaç oldu? Ay dedim, ay dedim. Zemen abi yöne melik te melli hoca ilk anı jilla kaçını metot. Ben gino. Selki bala. Selki. Selik, selik, selik. Gel gel lan. Selik. Yo yo ne güzel. Ruklar rukunu bedim sen di tavrı yaracaksın. Ben menfes mi men normal lan? No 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 no. Yemem menfes mi? Bedim mi tavrı? Di koy şeytan sen ol. Ya şeytan mı tavrı? Ben de mafra sen sen ol. Sen mi yagadı ol lan? Sen koy ne dedi lan? Sen gel gel yapayım mı? Ya şeytan sen ol. Yo yo ne güzel inku. Men mokrut. Ara. Anta mokrut. Takabelo. Ara tavu. Stav. Yok, ahun ve dejuro tagar. Koy. Hello. Ben maysamam. Hello. Hello. አይደለ አይደለ ይሁን ለናገር ፈለኩ እነሱ ነው ግን እና አንተ እኔን ዝም በል አንተ ንጉስ አንተ አጣሽካ ይሁን ንጉስ ተረጋጋ እኔ ዝም በል ይሁን ግን ያለው አጥፋዳ ችግሩ እንዴ ሶሪ ቀርታ እና ችግሩ ጥርስ ካልተነቀለ ኢንፌክሽን ያመጣል አይደለም ነው አንተ ሰው ያማል እንዴ? ምን ነው የሚያለብ? እስኪ አፍን ክፈት በደንብ። በደንብ ክፈተው አንተ ደግሞ። ይኸውልህ ከመጨረሻው ጥርስ ጀምሮ ሁለተኛው። ኦኬ ሻል ገባኝ። ካፕል ናችሁ? እህ አደላችሁ? አዎ። እና ዝም ብለህ ነው? አዎ። ኦኬ እስኪ ልኝ። ወደ ላይው? እስኪ እዚህ ወደ ጎን? ወደ ታች? እስኪ ወደ እዛ ጋር? አንተ ነህ አፉ ላይ እንደዚህ የተለጠፍክ ኢንፌክሽን ሆንክበት። ጥናሽ ያለ ዘፈን ከልከ መልካም ናት የልብ ሙዳይ የልብ ወዘነ የኔ ቆንጆ ከሁሉ በላይ ማይና ማም ይባርዘናል በልቤ ላይ አንድ ንግዝያል የደም ዘሬን ተቆጣጥረጋል ግጥም ነው ጌታ ምንድነው ገጥም ሆነ ገጥሞ ምንድነው ምንድነው ነው እንዴ እንደ ዩጋንዳ ፍየል ድምጽ ይራቀው ቢቀርስ ቆይ ቢቀርስ ምንድነው ድምጽ አስም እንደያዛ ጉንዳን መስተሰቃየው የጀነፈፈ ከተባታ አለ እንዴ ሌላው መመክርህ ነገር ከ3 አመት በታች የሆኑ ህፃናት አረ ምን 3 ከ5 አመት በታች የሆኑ ህፃናት አጠገብ እንዳትዘፍ ጥሩ ነው እኮ ለመስማት ምናምን በጣም አሪፍ ነው ዝም ብለሽ ከጓደኞችሽ ጋር ስትጫወቺ ምናምን ለመስማት ጥሩ ነው መንፈሱን ሊወጋ መጥተናል ልንወጋ ነው ዛሬ ሄሎ ሄሎ አቤት አራባናትሽ ሆስፒታል ውስጥ እኮ ቁጭ ብዬ ነው ያለሁት አሁን ዶክተሮቹ በቃ ምንም ተስፋ የለውም ምግሬ ቆረጣሉኝ እኮ የቆረጣሉኝ በእናትሽ እግሬ አሁን እንዴት ነው ማደርቆ ወይኔ እኔ አራስ ካለችን በእናትሽ ንገራትና እስቲ የሆነ ነገር አርጉ በቃ ግማሹ ግማሹ ከወገቤ በታች ያለው አያስፈልግም አሉኝ እኮ ዶክተር ጋር እየሳክሽ ነው እንደ እናት? ያ? አረ እኔ ምን ስጠኛ? አዎ አሁን አሉኝና
አሁን እስቲ እግር የሚሰጠ ሰው ካለ ሲሉ አንቺን አሰብኩኝ። አንድ እግር አሰጭኝ። ተስማም በላንተ እንዴ ባንድ ግን የዘለልኩኝ ይደረ ናስቲ አንተ ና ማስተዋቀ አንተ አ እሺ እሺ እኔ እንደ መታወቂያ ሊያስኩም ግን ፓስፖርት ነው ያስኩት እንካ ምድረው እኔ እድር ደብተር ምናምን አልኩ እንደ መስተዋቀን አልኩት መስተዋቀ የለም እድር ደብተር ምናምን ስጣል እንዴ እንደውም እኔ ካንተ ጋር ምንም አስጠነቅቀኝ ነገር የለም እስኪ በራሴ መንገድ አጣራለሁ አጣራ ተብዬ ተመድባለሁ እስኪ ሜቶ ብለ ባል እንዴ ማለት ምን ማለት ነው እንዴ ሞቶ እ ምን አልክ ጆንታ ሞቶ ነው ተከርቻለኝ ነይ ነይ ለበቃ እንዴ Salam.